ይላሉ የቀሩት ነገድና ጎሳዎች በነገዳቸው በቋንቋቸው አማራን ጥላት በማድረግ ሲደራጁ ኑረው ዛሬ በየተራ የሚደረገውን እያየን ነው አማራው ለዚህ አልበቃ ባለፉት ስምንት ዓመታት ይህን ችግ ቀደም ሲል ፕሮፌሰር አስራት ኋላ የራሴ መሪ ሁኜ ያደራጆት ሞረች ስንጮህ የተለያየ ተቃውሞ ይመጣብን የነበረው ከአማራው ወንድሞቻችን ነው ይሄን ነገር ባለማየት ስለዚህ ተደራጀን ባለመጣታችን ጠያቂ አልነበረም አሁን ግን ለጥየቃ መቻች ነው የተመቻቸው ሁኔታ ተፈጥሮልናል የመጀመሪያው የተመቻቸው ሁኔታ ዝርዝር ዶኩመንቶች ተዘጋጅተዋል ለሚመለከታቸው አካሎችም እንደ ተባበሩት መንግስታት ሁማን ራይት እንደ አምኒስቴ ኢንተርናሽናል እንደ ሁማን ራይቶች ለመሳሰሉትና በኢትዮጵያ ጉዳይ ያገባና ለሚሉት ጥናቶች በአጠቃላይ ባይሆንም ጥፋቱን ቅርብ ጊዜም ስለሆነ አብዛኛው አሳይተናል አሁንም እኒህ ሰዎች ያልተደረገ ድርጊታቸውን መቶ አምሳ ሁለት መቶ ዓመት ተደረገብን ብለው ሀውል ታቁመው እያለ ዛሬ ደግሞ ወያኔን ወደ መቀል እንዲከትም ከፍተኛ ድጋፍ አግንተው የኢትዮጵያን የፖለቲካ ሥልጣን ሲቆጣጠሩ አማራውን ነፍጠኛውን ከዚህ ላይ ሰብረነዋል ያሉ ወገኖች በአጭር ጊዜ ውስጥ ማንነታቸውን እንድናውቅ ስለረዱ ልናመሰግናቸው ይገባል በዚህ ድርጊታቸው በተያ ደረጃ የተቋቋመው እንድምታውቁት አኖሌ በተስፋ የገብራ ምናብ የተጻፈ መጽሐፍ ነው ያነን ነው ሀውልት እነሱ ያነን ሲመርቁና ሲያደርጉ እኛ ትናንትና በአርባ ጉጉ በመቻሬ በወተር በምስራቅና ምራፍ አደርጌ በአሰቦት ጎዳም በምስራቅ ወለጋ በምዕራብ ወለጋ በኤልባቡር በጉራ ፈርዳ የተባረው ተፈናቅለው የተገደሉ አማሮች ከነ ስማቸው ከነ ከነ ቀኑ ተመዝግቡ አለ ስለዚህ የአማራው ልጅ አሁን ማድረግ ያለበት ከሁሉም በላይ የህግ እውቀትና ሙ ያላቸው ሰዎች ይህን መረጃ አሰባስቦ አሉ በገዳዎቹ እኛ ብቻ ሳንሆን ጌታቸው መለስ ዜናው ያዘጋጀው ፊልም አለ ተበዳዎቹ አሉ ልጆቻቸው አባቶቻቸው አክስቶቻቸው አጉቶቻቸው የአካል ምስክሮች አሉ የሰነድ ምስክር አለ ስለዚህ ያነን ተጠናክ በተጠናከረ መንገድ ወደ ቢቻል በሀገር አቀፍ ደረጃ ከተቻለ ክስ መስረት ነው መጠየቅ አለባቸው በዘር ማጥፋትና በዘር ማጥፋት ወንጀል የሚወነጀሉት የሚከሰሱት በ81 ዓመ ምረት ወለጋ ላይ አምስት መቶ አማራዎችን ቤዘግተ ያቃጠሉት አሁንም ሰዎችን ጡታቸውን አካላቸውን እየቆረጡ ብሉ ያሉ ሰዎች በአካል አሉ መረጃው አለ የዚህ ሁላ ዋና ቀንቃኙ ኦነግ ነው ናቸው አቶ ተክሌ ባለፈው አመት ውሀት ወደ መቀሌ ሲሸኝ በኢትዮጵያ የህግ የበላይነት ይሰፍናል ወንጀለኞች ለህግ ይቀርባሉ የሚል ተስፋ የነበራቸው ቢሆንም አሁን ግን ዝምታው አግባብ አይደለም እንዲያውም አስፈሪ ነገር መጥቷል ሲሉ ይናገራሉ